ደስታዬን የማካፍሎት ምስጢሬን የማውጋዎት ሲከፋኝ ልቤን የማጫውቶት ቤተኛው ነኝ። ይህ ፕሮግራም በሳምንት ሁለት ቀን ቤተኛው ነው። ቤተኛ ለሁለት አመታት ያህል እዚህ ቆየች። አሁን ግን የጅጅጋን መሬት ለቃ እየወጣች ነው። ጅጅጋ ለስደት ያበቃትን የፍቅር ህይወቷን የረሳችበት መቼም ከልቧ የማይጠፉ ጓደኞችን ያፈራችበት ነው። ሰራተኛ ሆና የሰው ቤት አገልግላለች፣ ሞግዚት ሆና ልጆች ጠብቃለች፣ ነጋዴ ሆና አትርፋለች፣ ነጋዴ ሆና ከስራለች፣ ታማ አልጋ ላይ ውላለች፣ ድናም ተነስታለች። ጅጅጋንና ጓደኞቿን ፈጽሞ አትዘነጋቸውም። ሰናይት ጅጅጋን ለቃለች። አዲስ አበባ ብዙ ተስፋ ይጠብቃታል። ምናልባትም በፈተናዎች የተሞላ ህይወቷን እስከ ወዲያኛው ሊያስረሳ የሚችል ተስፋ። ምናልባትም በየትኛውም አስቸጋሪ ሁኔታ ውስጥ ብትሆን እንኳን ሁሌም ከሀሳቧ የማይጠፋውን ቤተሰቦቿን የመርዳት ህልሟን እውን የምታደርግበት ተስፋ። ሰናይት አዲስ አበባ ነች። ለጥቂት ሳምንታት እዚህ መሰንበቷ አይቀርም። በሙሉ ልቧ የተነሳችበት የአረብ አገር ጉዞ እስኪሳካ እውን እስኪሆን ድረስ እዚሁ ትቆያለች። ጤና ይስጥልኝ። የምታደምጡት ቤተኛን ነው። ከዝግጅቶቹ ጋር ደግሞ መሰንበት ኃይሉ ነኝ። የቤተኛ ባለታሪክ ሰናይት አብርሃም እውነተኛ የህይወት ተሞክሯን ልታጫውተን ዛሬም አብራናለች። ፎቶግራፊ ተነስቼ ተጫስቼ ነበረ። ፎቶውን ካዩ በኋላ ሰዎች ውጤት አላኩ እና ሁሌ ጠይቃታለሁ ይሄድኩኝ እንዴት ሆነልኝ ምን አሉሽ ሰዎች ደወሉልሽ ወይ ፈጠኝ ምሄድ መስለም ፈልግ በቃ ምን ላይ እንደደረሰልኝ ማወቅ ደግሞ ፈልጋለሁ። አንድ ቀን ሲሄድ ፎቶሽን ተቀበለውታል ፓስፖርቷንና የምርመራ ውጤቷን ፋክስ አድርጊልኝ ብለውኛል አለች። ፓስፖርትና የምርመራ ውጤት ፋክስ አድርጊ ከተባለ አለቀ ማለት ነው። እነሱ የትኬት ሊልኩ ነው ማለት ነው። ተስፈረኩት ነገር መንጥልጥል በጅምር አልቀረም ማለት ነው። በጣም ደስ በቃ እንደምሄድ እንቆጠልኩት። ፓስፖርት ለማውጣት ወርታቸው ወደ ላይ አልኩኝ። የሚቀረኝ ምርመራ ነው። ምርመራ ደግሞ ያለ ፓስፖርት መመርመር አይቻልም። በዛ ሰዓት በ92 ዓመተ ምህረት የካቲት 12 የምርመራ እንዳለ አውቃለሁ። አካባቢ ላይ ያሉ ውጭ አረብ ሀገር ሄዱ ሴቶች እዛ ተመርምረው እንደሄዱ አውቃለሁ። ተንስቼ በጠዋት ነው ሄድኩት። 110 ብር ነበር የዛን ጊዜ ምርመራ። ሰኞ ቀን ነው እዚህ ላይኛል። በጣም ሰው ነው ብዙ ሴቶች ነበሩ። በጣም ነው ሄድኩት። ወረፋ ይበዛዋል ስለተባለ ማለት ነው። ከዛ ውስጥ ገባ ወደ ድንገተኛ ክፍል በመግቢያ በኩል ነው ያለው። በሱ ወደ ላይ ኮሪደር ክፍል አለ ራጅ መነሻ ክፍል። በጣም ሰው ያለ ቦታ ነው። አንድ ክፍል ውስጥ እንዳለን እየገባን ቁጭ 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 እንላለን። ጀርባው በኩል አስፋልትን ያሳያል። 6 ኪሎ ሀውልትን ያሳያል። ዩኒቨርሲቲን ያሳያል። ማርቆስ ቤተክርስቲያን ያሳያል። አምባሳ ግቢ ያለውን ያሳያል። በፊት ለፊት ግን ጨለማ ነው ኮሪደሩ። እዛ ሁላችንም ቁጭ ቁጭ ብለናል። ቋንቋችን አንድ አይነት ነው ግን አንድ አይነትነቱ ሁሉም አረብ ሀገር ለመሄድ ነው። አንዳንዶቹ አረብ ሀገር ሄደው ተመልሰው የመጡ እንደገና ሊሄዱ ያሉ ናቸው። እነሱ አረብ ሀገር ያዩትን የሰሙትን ያጋጠማቸውን ምናምን ያወራሉ። ጮክ ብለው ሌሎችም እንዲሰሙ አድርገው የሚናገሩ አሉ። እንደኔ አይነቶች ደግሞ ዝም ብለዋል። ማንም ጋር አላወራሁም። ጸጥ ብዬ የተቀመጥኩት ምስለው ነገር አለ። አረብ ሀገር ሄጄ በአይሮፕላን ስሄድ በአይሮፕላን መሄድ በጣም ፈልግ ነበር። የሚቀበሉኝ ሰዎችን አስባለሁ። እዚህ ህጻናት ልጆች ሰልችተውኛል። የሰልጠነ ማሳደግ ህጻናት ልጆች ሰልችተውኛል። ህጻናት ልጆች ነው የምትይዙ ተብያለሁ። ምገባበትን ቦታ ተነግሮኛል። ያን አስባለሁ። ከዛ ዘሆኝ ምልከው ገንዘብ ለናቴ በቃ ያን ቤቷን አድሽላት ሁል ጊዜ ከስራ መታንጀራ ዳቦ እየጋገረች የምሸጣውን ድካሟን አስቀርቼ ወንድሞቼ እንደ በቃ እንደኩዮቻቸው በጣም ጥሩ ልብስ ለብሰው በቃ የሆነ እስላለሁኝ እያልኩ አስባለሁ። ይሄን ነበር ማሰላው። በዚህ መሃል በሩ ዝግ ነበርና ተከፈተ። ያ ሁሉ ጫጫታ ጸጥ አለ። ማንዲ መስፈራ ጸጥታ ነው። ሁለት በድሜ ተለቅ ተለቅ ያሉ ሴቶች ናቸው። ነጭ ጋውን ለብሰዋል። ሰላምታ ሰጡን። ሁላችሁም ተመረመሩ የመጣችሁት አሉን። አዎ ፓስፖርት ሁላችሁም ይዛችኋል? አዎ ይዘናል። በራሳችሁ ፍላጎት ነው ልትመረመሩ የመጣችሁት? ቤተሰብ አስገድዷችሁ የመጣችኋላችሁ አለች። ማንም የለም ተባለ። ሲሲያስ ይህን ጥያቄ ስጠይቅ መልስ ቶሎ ቶሎ የሚሰጣት የለም አለ።
የጭንቀት መልስ ውጤታችሁን እስክታውቁ ድረስ ከኛ ጋር ነው ግንኙነታችሁ። ኤች አይ ቪ መተላለፊያው መንገድ ታውቃላችሁ። እንደዚህ በትወድ እንደዚህ ሆኖ አልሰማሁት። ስለ ኤች አይ ቪ እያስተማረች ነው። ጥያቄም የለኝም። እኔ ማስበው አረብ ሀገር ጉዞዬም ብቻ ነው። ሰዎች ሲፈሩም አልፈራሁም። ሰዎች ጭንቀው አልተጨነቁም። የጅምላ ምክር አገልግሎት እየተሰጠ ደም ድጋሚ ስጡ ትባሉ ሌላ ነገር እንዳይመስላችሁ። ነጻልቶም ትችላላችሁ። ስለዚህ ራሳችሁን በሌላ ነገር እንትን ውስጥ እንዳታጨናንቁ ምናምን አለች አንደኛዋ። አሁን ዝግጁ ናችሁ አለች? አዎ አለን ሁላችን። በዛው ወቅት ማሰው ቶሎ ውጤት ሰጥቼ መሄድ ነው ፈልገው። ውጤታችሁ መታገት ከ15 ቀን በኋላ ነው አለች። ያንዱቻችሁ ደግሞ ያው ላይደርስላችሁ ይችላል። ድጋሚ ደም ከሰጣችሁ ደግሞ ለአንድ ወር ነው የሚሆነው ማለት ነው አለች። ውጤታችሁን ማወቅ የምትችሉት በቀጠርናችሁ ከሰዓት በኋላ ቦርዱ ላይ እንለጥፈዋለን። በኮድ ቁጥራችሁ መሰረት በዛ መሰረት ነው እየገባችሁ ውጤት መታቆታለች። እኔ ወደ ቤት ይወጣ 15 ቀን የተቀጠርኩት 15 ቀን ውስጥ ተስፋዬ ድርሶልኝ ቶሎ ሂጄ ነው ምርመራ እንደምመረመር ቤተሰቤ በሙሉ ያውቃል። ወንድሞቼም እናቴም ሁሉም ያውቃሉ። ግን ትኩረት ተሰጥቶት እንዴት ሆነ ምናምን እንዴት ሆኝ ይሆን ምናምን ጭንቀት ምናምን የለም። እኔም ጋር የለም ቤተሰብም ጋር የለም። በምን ጉዳይ ላይ 15 ቀን ደረሰና ከሰዓት በኋላ ሄድኩኝ። ውጤቴን ለማጣ ይሄድኩት እንደውም ከሰዓቱ ቀድሜ ነው። ግን ሲሄድ ከኔ ቀድሞ የደረሰ ሰው ነበር። ለምርመራ ቀን ሲሄድ ያየሁት ናይት ሳይሆን ሌላ አዲስ ትይንት ነው። እዛ ብረው የተመረመሩ ልጆች ናቸው። በየኮሪደሩ ስር ቁጭ ብለው ይንቀጠቀጣሉ። ጠራራ ፀሐይ በጣም ፀሐይ ቀኑ ተቃቅፈው የሆነ ፍርሃት ተሞልተው እንደገና ደግሞ ሚሳሉ ሰማለሁ። ግማሾቹ ደግሞ በቃ ይሆነ እንዴት ነው ሊያወሩ ማይፈልጉ ሰውም ለማናገር አይፈልጉ ብቻቸውን ቀጥ ብለው ራሳቸው ማዳመጥ የሚፈልጉ ሰዎች ደግሞ አይቻለሁ። የነሱ ፍርሃት ለኔ ያስደናቂ ነው። ምን ሆነው ነው የሚፈሩት? ሁላችንም እኩል እድሜ ነን እና ምንድነው ያስፈራቸው የሚለው ሐሳብ አለ እኔ ጋር። ሁሉም ሲያወሩ የቤት ልጆች እንደሆኑ ተማሪዎች እንደሆኑ ማንም ነው የሚያወሩት። ስለዚህ ቻይ የሚሰማው የከሳሰው የመነመነ ፊቱ የሚያስፈራ አጥም የሆነ ምናምን አልጋ ላይ የተኛ መሄድ የማይችል ምናምን የሆነ ነገር የምሰማው። እነሱ አልከሱም፣ አልጠቆሩም፣ አልታመሙ፣ ተደግፈው አልመጡም። ለምንድን የሚፈሩት? ለእነሱ ነው የማስበው። ስለነሱ ነው የማወራው እንጂ ስለኔ እዛ ጋር አንድም ቦታ ላይ እኔን በእነሱ ቦታ አላስገባሁትም። ያ ፍርሃት ዙሪያውን ኮሪደሩን ወጥሮ ይዞታል። ሄጄ ቦርዱ ላይ የኮድ ቁጥሬን ሳይ የለም፣ ደግሜ ያየሁት የለም። ምን ማለት ሰማኛ? ድጋሚ ስትሰጣላችሁ ስትሰጡም ኤች አይ ቪ እንዳያዛችሁ አታስቡ የሚለውን ነገር ስለተነገረኝ ስለዚህ ያ ነው የገባኝ። ሐኪሟ ለማናገር ጠበቅኩኝ። እዛ ተደርድረው ከነበሩት ልጆች መካከል ወደ ውስጥ የተጠሩ በቁጥራቸው ሲገቡ ገብተው ሲወጡ ገና በሩን ሲከፍቱት ነው የሚጮሁት የደስታ ጩኸት። ግማሾችን ከባላል ግማሾቹ የሚሆኑትን አያውቁት ነገርሙኛል። ለምንድነው እንደዚህ ሆነት? እኔ አሁን እንደዚህ ውጤቴን እዚህ ወጣ ጣጥ ይለም ሄደው ለምንድነው እንደዚህ ማላቃተን ሁሉ አቀፈ የምስመው ጥቂት ልጅ ቀረን እና የኛ ውጤት ስንላቸው እናንተ ደማችሁን ድጋሚ ስጡ ጠዋት መጣችሁ ተባለ። አልፈራሁም። ከመካከላችን የነበረችው አንዷ ስቅስቅ በቃ ያ መያዝ እስኪያቀት ተንደባለች። በቃ ወዋለች በጥባል በተሰር ዲምን ሆነ ነው እንዴ ምትሉ ነግሯታለን። በቃ ተመተን እንሰጣለን ምናምን ስንላት ሁሉ ቢኖርብን ነው ተነግሮናል እኮ እዛ ከሁለቴ ደም የሰጠ ሰው ኤች አይ ቪ ያለበታለች። እንደዚህ እንኳን ስትል አልፈራሁኝም። ወይስ ገባል እንዴት ሆንሽ ነው ስትለኝ እናቴ አልሰጡኝም አልኳት። ምን ነው ሰይ እንደገና ድጋሚ ሰጪ ማሽኑ ደምሽና ላይ ይወም አሉኝ አልኳት። እሺ ስለበቃ ልጅ መትልከይ ሲቲ ጠይቀቲ ድጋሚ ስጭ ብለው ይሰጥቻለሁ አልኳት። የሆነ ፍርሃት ፊት ነው ያሳየችኝ እና 15 ቀኑ ደረሰ። ያው ሄድኩኝ። ያው ትይንት እንደዛው አለ ኮሪደሩ ላይ የኔ መግቢያ ደረሰ። ገባ ሁለት ሴቶች ቁጭ ብለዋል። ውጤትሽ ምን እንደሆነ ታውቂያለሽ አለችኝ። አላውቀው አልኳት። ምን ጠብቀሽ መጣሽ አለችኝ። ምንም አልኳት። በቃ ማለት ምን እንደምጠብቅ ራሱ እርግጠኛም ይሆንኩበት ነገር ውስጥ አይደለም አሁን ያለሁት። ፖዚቲቭ ነሽ አለች። ምን ማለት ነው አልኳት። ፖዚቲቭ ነሽ ምን ማለት ነው? እኔ አላቅም አልገባኝም። ሰምቼ አላቅም። የት አለብሽ አለች። እኔ ስላት አዎ
እንዴ ይኖርብኛል ሰዓት አለብሽ ሱን ራስሽ ነበር መጠየቅ ነበርብሽ መጀመሪያው ነው በዚህ ድምሽ ለዚህ ነገር ውስጥ ከመሄድሽ በፊት አለች እሷም ሲትዮም ቢቱ እኔ የዞረን ያለን መሰለኝ ማለት የሆነ እንደጉም ነገር ያዘይ መሰለኝ ብቻ ማላቀው ነገር ውስጥ ይገባው መሰለኝ ራስሽን ከተጠብቅሽ 5 አመት ራስሽን ከተጠብቅሽ 3 አመት ራሽን ካልጠብቅሽ ዛሬ ለሊት መሞት ትችያለሽ። 5 አመት እንደምኖር ሳስብ ምንድነው መሰራው? 5 አመት ምን ላደርግ ነው? ከዛ ይውhat አየችኝ። ድረሰኝ ሸንጨልች ድረሰኝ ላይ ወናገር ጻፈች። እንዳንቺ የሚመስሉ ሰዎች አሉ ከነሱ ጋር ሄደሽ ተገናኛለች። መነሳት አቃተኝ ከተቀመጥኩበት ወንበር ላይ። ወጣው። ኮሪደሩ ላይ ቆምኩ። ራሲ ማረጋጋት ነበርብኝ አለብኝ ብዬ ለማመን አልቻልኩ እንዴት ይኖርብኛል እኔ አይኖርብኝ ውሸቷን ባታቀመለ ጤነኛ ሰው ነኝ ከዛ ደረጃው እንዴት እንደወረድኩ ወርጄ ከግቢ እንዴት እንደወጣሁ ወጥቼስ መንደሬ ውስጥ እንዴት እንደገባሁ ማቀው ነገር የለም ብቻ መድረሴ ነው ማቀው ማእናቴ ማድቤት ውስጥ ነበረች ትረጋጋለች ነው የማድቤቱ በር አለ እንደዚህ ከፈት ሰርቀው አየችኝ በሩን ሳልከፍተው በይወረደ ነው እናቴ በሩን ከፈተችን አስገባችና ማዲቱን በርዘጋችሁና ቀፈረገችን አይዞሽ አይዞሽ አለብሽ አሉሽ እኔ እኮ አለብኝ ብዬ አልነገርኳት እንባይም ብቻ ስላየች ነው ተለዋውጫለሁ አይዞሽ ላንቀርጋስ ዲዚ ስቅስቅ ያለቀስኩ ለዋለች እሷ ማለቀሰች ማንም ሰው እንዳይሰማ አንድ ሰው እንዳይሰማ ለወንድሞች እንዳ ታውሪ ለአንተ ሰው እንዳ ታውሪ እኔ እናትሽ እስካለው ድረስ ትኖርልሽ አትወሪ እጂ ሰው ቁጫርኩ ስንገላት እሺ ማለት አይነበረው 5 አመት ያለችው ሳይሆን ዛሬም ልትሞት ትችያለሽ ያለችኝ እሱ ነው እኔ ውስጥ እየተመላለሰ ያለው ተስፋዬ እናቴን ከዚህ ስቃይ ማውጣት ወንድሞችን የኔን ያ ያሰኩት ሁሉ ብትነብሎ ሲሄድ ማለት በቃ ለእናቴ ምንድነው ያተረፍኩላት በዘመኔ ሁሉ አሁን ደግሞ ሞት ላተርፍላት ነው ከዛ ወጥቼ ግን ወደ ቤተክርስቲያን ሄድኩት ቤት መጥቼ ወንድሞቼን ያየዋቸው አልቀስ ነበር ነገ ከነሱ ወሰዳለሁ ከቤተሰቦቼ ልለይ ነው ሬሳ ሳጠነው ነው ይታየኛል አገባቤ ሰዎች እንዴት እንደሚሸከሙኝ ሲከቱኝ ሁሉ አስባለሁ መቃብር ተከተችም ከቀበሩ በኋላ እነሱ ከሄዱ በኋላ በነቀስ በቃ ተንታቶብኛል ጓደኞቼን ሳያቸው አለቅሳለሁ እኔ እኮ ሞት ተቀጠውልኛል ፖዚቲቭ ማለት ምን ማለት ነው ምን ማለት ነው እኔ ላቀ አልገባትም አልገባኝም ፖዚቲቭ ማለት ምን ማለት ነው ይሳለብሽ አለች አንድ ወር የፈጀውና ሁለት ጊዜ ተደረገላት የደም ምርመራ የሚያረጋግጠው በደሟ ውስጥ ኤችአይቪ መኖሩን ነው በሸከሬፌም 102.1 ላይ እያደመጣችሁት የምትገኙት ቤተኛ የሬዲዮ ፕሮግራምን ነው ቤተኛ ዘወትር አርብ ከቀኑ 8:30 እንዲሁም ይህ ሰዓት ለማይመቻቹ አድማጮቻችን ደግሞ ዘወትር ሰኞ ከምሽቱ 2:10 ጀምሮ በድጋሚ ይቀርባል። በቤተኛ ፕሮግራሞች ላይ ያሏችሁን አስተያየቶች እንደተለመደው ዘወትር በስራ ሰዓት በ952 ነጻ የስልክ መስመር እየደወላችሁ አድርሱን እናስተናግዳለን። ለራሴም ሆነ ለፍቅር ጓደኛዬ ጤንነት ኃላፊነቴን የምጭምር በመሆኑ ሐሳቡን ራሴ አንስቼ ተዋይተን አብረን ሄደን ተመረመርን። አብረን ተመረመርን ውጤታችንን አብረን በማውቃችን ስለወደፊት ህይወታችን እንድንወስን ረድቶናል። ብዙ ጊዜ በተናጠል እንጨነቅ ነበር። ከሱ የነመርመር ጠቂ ሲነሳ በጣም ተደሰትኩ። አብረን ተመረመርን ውጤቱን ከተቀበልን በኋላ ስጋታችን ተቃለለ። አብረን ኤችአይቪ ምርመራ አድርገናል። የራሳችንና የሚወለደው ልጃችንን ጤንነት ለመጠበቅ አስችሎናል።
ህይወታችንን በቅድ ለመምራት ከፍቅር አጋራችን ጋር አብረን እንመርመር ከትዳር አጋራችን ጋር አብረን እንመርመር በአቅራቢያው ወደሚገኝ ጤና ተቋም በመሄድ አገልግሎቱን ማግኘት ይችላሉ። ለተጨማሪ መረጃ 952 ወገኔት ስቶክ ላይን ይደውሉ። አዲስ አመት አዲስ ህይወት። አንድ የቤተኛ መልእክት አለን። እንደ ሰናይት አብርሃም ሁሉ በቤተኛ ሬዲዮ ፕሮግራም ላይ ባለ ታሪክ በመሆን እነተኛ ይሁን ተመክሯችሁን ለማካፈል ፈቃደኛ የምትሆኑ ዘወትር በስራ ሰዓት በ952 ነጻ የስልክ መስመር እየደወላችሁ አነጋግሩን። ተሳስተዋል። ሁለት አይደለም 3 4 5 ጊዜ ደምዋን ቢመረምሩትም ይሳሳታሉ። ነጫጭ ጓል ልብሰው በደምሽ ውስጥ ኤችአይቪ ያለ ያሏት ባለሙያዎች አንዳች ነገር አሳስተዋቸዋል። እንዴት ይኖርብኛል? እንዴት? ጤነኛ ሰው ነኝ። የለም ሰዎቹ ተሳስተዋል። ሰናይት አሁን በዚህ ሰዓት በዚህ ስሜት ውስጥ የምታስበው የምታምነው እንደዚህ ነው። ምን ጥፋት ሰርታ ኤችአይቪ በደም ውስጥ ይገኛል? ራሷን ለማሸነፍ ደፋ ቀና በመትልበት የልጅነት ጊዜዋ በርግጥ ተደፍራለች። እዚህ ጋር የርሷ ጥፋት የቱ ጋር ነው? ከቤት ጠፍታውታ ሴተኛ ዳር ይሆና ሰርታለች። አውቃ ፈልጋ ያደረገችውም አይደለም። አፍቀራለች፣ አርግዛለች፣ አሶርዳለች። አሁን ሲርፋ ጥፋት የቱ ጋር ነው? በህይወቷ ውስጥ ፈልጋ የፈጸመችው አንዳችም ስህተት የለም። ሰናይት በዚህ አይነት የሐሳብ ግጭት ውስጥ ነች። ማመን ወይም አለማመን። ከዚህ ወዲህ እንዲሁ ከቀጠለች ምናልባትም ከዚህ በኋላ ህይወት ቀላል ላይሆንላት ይችላል። ይህ ግን የኔ ግምት ነው። ሰነት የኤችአይቪ ምርመራ ያደረገችው በ1992 ዓ.ም ተመረተ ነው። የዛሬ 10 ዓመት ገደማ በወቅቱ ኤችአይቪ ለመመርመር የነበረው ሂደት የሚሰጠው የቅርምና የድህረ ምርመራ የምክር አገልግሎት አሁን በዚህ ጊዜ ካለው አሰራር ጋር ሲነጻጸር የሚያስገርሙ ሁኔታዎች ነበሩ። ሰነት ዛሬ አጫውተችንን ታሪኳን ከሲስተር ሩቂያ ሱሌማን ጋር አብረን አድምጠነው ነበር። ሲስተር ሩቂያ በአገራችን የኤችአይቪ ምክርና የምርመራ ታሪክ መጀመሪያ አከባቢ ከነበሩ ባለሙያዎች መካከል ናቸው። የጥንቱንም ያሁኑንም ጠንቅቀው ያውቁታል። ሚቀረም ምርመራ ነው። ምርመራ ደግሞ ያለ ፓስፖርት መመርመር አይቻልም። በዛ ሰዓት በ92 ዓመተ ምህረት የከተጾረት ምርመራ እንዳለቀለው ተንስቺ በጠዋት ነው ሄድኩት። 110 ብር ነበር የዛን ጊዜ ምርመራ። በዛ ሰዓት የሚታወቀው ሊመረመሩ የሚችሉበት ቦታ እንኳን ውስኖች ናቸው። አሁን ስናነጻጽር ግን የትኛውም ጤና ጣቢያ፣ የትኛውም ሆስፒታል፣ የትኛውም የግል ሆነ የመንግስት ሆነ ንጆ የሆኑ ድርጅቶች ኤችአይቪ ምርመራ ፕሮግራም ውስጥ ያሉ በሙሉ ማግኘት ይቻላል። በማግኘት ደረጃ ሁለተኛ ደግሞ ነጻ ነው። በተለይ መንግስት ቤት፣ አንዳንድ የግል ቤቶችና አንዳንድ ድርጅቶችን በተመለከተ ደግሞ በጣም አናሳ የሆነ ከ10 ብር ጀምሮ ሚከፈልበት ነው። ሁለት በድቤ ተለቅተለቅ ያሉ ሴቶች ናቸው ሰላምታ ሰጡን። ሁላችሁ ልትመረመሩ የመጣችሁት አሉን? አዎ። ፓስፖርት ሁላችሁም ይዛችኋል? አዎ ይዘናል። በራሳችሁ ፍላጎት ነው ልትመረመሩ የመጣችሁት? ቤተሰብ አስገድዷችሁ የመጣችኋላችሁ አለች። ማንም የለም ተባለ። መልስ ቶሎ ቶሎ ነው የሚሰጣት? የለም አለ። የጭንቀት መልስ። ስለ ኤችአይቪ እያስተማረች ነው። አልሰማኋትም። አንድም ባለታሪኳ እንደነገረችን አላማው ራሱ ሲጀመር ውጪ ለመሄድ ነው። ፓስፖርት ጭምር ተጠይቆ ቅድመ ሁኔታዎች አሉ። አሁን ከምንም ቅድመ ሁኔታ ፓስፖርትም ይሁን ሌላም ነገሮች ባልተጠየቁበት ለካውንስሊንግ ለምርመራ መሄድ ይችላል። ምርመራ እንኳን ባይሆን እንደ ካውንስለር ምክክር አገልግሎት ሰጪ ማንም ሰው የምክክር አገልግሎቱን እንኳን ተጠቃሚ ሆኖ መመለስ ይችላል። ደም እንኳን ባይሰጥ አይደለም ለሌላ ጉዳይ የጅምላ ምክር አገልግሎት እየተሰጠ አሁን ግሩፕ ወይንም ቡድን የሚባለው ነገር የለም። አሁን ምክንያት አይፈልግም ለምርመራ። ማንም ሰው እንኳን ደህና መጣ ነው የሚባለው። ከዛ በኋላ ካውንስሊንግ የሚለው ካውንስሊንግ ማለት ሁለት ሰዎች የሚያደርጉት ምክክር በፍቃደኝነት ከምንም ቅድመ ሁኔታ ውጪ ምስጢሩ በተጠበቀ አመቺ በሆነ ቦታና ጊዜ ተረጋግቶ በተለይ ተጠቃሚው ግለሰብ ለምርመራ ያመጣው ብዙ ነገሮችን በተረጋጋና ሙያዊ የሆነ እገዛ እየተደረገለት ወደ ኋላም ወደፊትም እያየ ጥቅምና ጉዳቱ የምርመራው ተገንዝቦ ሊወስን ጊዜ የሚሰጠው
መሰረታዊ የሆነ ኤችአይቪ እውቀቶች የሚሰጡበት ለማረመር ይሻለኛል በዚህ ምክንያት ባልመረመር ይሻላል በዚህ ምክንያት ብሎ የሚወስነው ውሳኔ ነው ለማመርመርና ከፍተኛ የሆነ ለውጥ አለው በትክክል ደም ድጋሚስጡ ተባሉ ሌላ ነገር እንደመስላችሁ ነጻልቶኖች ይችላልላችሁ ነጻላቶኖች ይችላልላችሁ ስለዚህ ራሳችሁን በሌላ ነገር ትምስጥ እንዳታጨናንቁ ማለት አንደኛዋ አሁን ዝግጁ ናችሁ አለች አዎ አለን ሁላችንም በዛውን ከተማሰው ቶሎ ውጤት ሰጥቼ መሄድ ነው ፈልገው ውጤታችሁን ብታገኙት ከ15 ቀን በኋላ ነው አለች በሳምንት በ15 ቀን የምርመራ ውጤት መስማት ነበር አይደለም ሳምንትና ሳምንታትን ሰዓታትን ውጤቱን ለመስማት የሚቆይበት ሰዓት በጣም አስቸጋሪ ነው ዛሬን ስናየው ተመስገን አንድ ቀን ውጤት ነው ማደር የለም ከ30 ደቂቃ ጀምሮ ሊሰማም ይችላልበት ሁኔታ ነው ያለው ሄጄ የቦርዱ ላይ የኮልቆጤን ሳይ የለም ደግሚያየውት የለም ምን አልተሰማኝም ውጤቴ ነፃ ነው ብላ የጠበቀች ሰው ናት ውጤቷ ነፃ ነው ብላ የጠበቀችበትን ነገር ስናየው አስቸጋሪ ነው ካውንስሊንግ ቢሆን ኖሮ እቺ ሰው የሚያጋልጣት ነገር ስላላት ነው በየትኛውም ይሁን በየትኛውም ትንሽም ብትሆን በደም ንክኪም ይሁን በምንምና ይሄ ዝግጅት በሌላት አእምሮ ላይ ባለሙያ አጠገባ ባልሆነበት ሁኔታ ላይ ነው ውጤቷን ለታቀመችለውና እንግዲህ አሁንን ስናይ አንድ ሰው ጥሩ የሆነ ምክር አገልግሎት ካገኘ ውጤቱን በፈለገው መንገድ ይሁን ሊኖርበት እንደምችል የመጀመሪያው ግንዛቤ ከማያቀው መጋጠሚያዎች ይሄን ይዞን 50-50 ቢያንስ ሆኖ ተዘጋጅቶ መሄድ ከዛም በኋላ ደግሞ በፈለገው አይነት ቢሆን የሰው ልጅ ተፈጥሮ የሆነ ስሜቶች ሪአክሽን የምንለው ሊኖሩ ስለሚችሉ መደንገጥ ማልቀስ ዝም ማለት ተነስተው ጥሎ ሁሉ የመሄድ ነገሮች ሊከሰቱ ይችላሉ ብዙ ነገሮች አሉ አይኖርብኝም በፍጹም ውሸት ነው ማለት እንዲህ አይነት ነገሮች በሚኖሩ ቢችሉ በጥቂቱ እንኳን ባለሙያ ጋር በሚስጥራዊ ክፍል ተቀምጦ ነው እነዚህን ስሜት መገለጫዎችን ወይም ለውጤቱ የተሰማውን ስሜት ተወያይቶና ተስተካክሎ ሊወጣም ይችላል የኔ መግቢያ ደረሰ ያባ ሁለት ሴቶች ቁጭ ብለዋል ውጤትሽ ምን እንደሆነ ታውቂያለሽ አለችኝ አላውቀው አልኳት ምን ጠብቀሽ መጣሽ አለችኝ ምንም አልኳት በቃ ማለት ምን እንደምጠብቅ ራሱ እርግጠኛም ይሆንኩበት ነገር ውስጥ አይደለም አሁን ያለሁት ፖዚቲቭ ነሽ አለችኝ ምን ማለት ነው አልኳት ፖዚቲቭ ነሽ ምን ማለት ነው እኔ ላቀ አልገባኝም ሰምቼ አላቀ ውጤት አለብሽ አለችኝ እኔ ስላታው እንዴት ይኖርብኝ ሰዓት አለብሽ እሷም ሲቲዮም ቢቱም እኔ የዞረን ያለን መሰለኝ ቫይረሱ እንዳለባት በግልጽ መናገር ነበረበት የተደነባበረ ቃል ወይ ባዕድ ቃል እና ከባድ የሆነ ቃል ያስፈልጋትም ነበር አሁን ቀጥታ ለውጤቱ ደርሷል ከላብራቶሪ መጥቷል ቫይረሱ እንዳለብሽ ነው የሚያሳየው ግልጽና አጭር የሆነ ቃል ነው በዛ ሰዓት የምትጠብቀው ነገር እሱም ብቻ ነው ግልጽና አጭር በሆነ ቃል መንገር ነው ቢያለቅስም አልቅሶ እስኪወጣለት ቢደበትም መናገር ቢፈልግም ይሄ ነው ውጤት አይደለም ቢልም የሚለው ነገር ተመልሰት ወያያል ሊያገኛቸው የሚችለው በተለይ ቫይረሱ ካለ ሌሎች የህክምና ስንል ትልቁ ኤችአይቪ ችግር ተጓዳኝ በሽታዎች ላይ ማጋለጥ ነው ማንንም ሰው ተመርምሮ ዛሬ ቫይረሱ ካለበት ወደ ቤቱ ዝም ብሎ አይሄድ በየሐኪም ጋር መግባት አለበት ክትትል የሚያስፈልጋቸው ክሊኒኮች አሉና ጤነኛ ነው ምንም ነገር የለውም አልታመመም ኤድስ አይደለም ግን እዛ ክትትል ውስጥ መግባትና ቀጠሮዎችን መውሰድ CD4ዎች መታየት የበሽታ መከላከል አቅሙ ጥንካሬና ድክመትን ለይቶ የምክር አገልግሎት ከባለሙያ ወስዶ ምናልባት አመላካሽ ነገሮች ካሉ ደግሞ መከላከያዎች ለምሳሌ እንደ ቲቪ አይነት ነገሮች ካሉ መከላከያ የሚሰጥበት አልፎም ደግሞ የጸረ-ኤችአይቪ መድኃኒት ቢያስፈልግ የጸረ-ኤችአይቪ መድኃኒት የሚጀምርበት ከሆነ ትጀምር ወደሚችልበት ክፍል ከሐኪሙ በኋላ ስለሚሄድ ሴትም ብትሆን እርጉዝም ብትሆን አደርግዝና ክትትል በተለይ ለልጇም ለራሷም መከላከያ የምትፈልግ ወላድም ውስጥ ያለች ብትሆን በተለያየ አገልግሎት ውስጥ የመላላክ ሂደቶች አሉ። ማንም ሰው ቫይረሱ ተገኝቶበት ቀጥታ ቫይረሱ አለብህና ቤት ግባ ተብሎ አይላክም ክትትሎች እንዲያረግ ይደረጋል። ሰነት የኤችአይቪ ምርመራ ላይ እንዳለች እናቷን ጨምሮ መላው ቤተሰቡ ያውቃል። እርሶ ከቤተሰቡ አንዱ ወይንም ደግሞ የቅርብ ጓደኛው ዛሬ የኤችአይቪ ምርመራ ሊያደርግ እንደሚሄድ ቢነግሮ ምን ያህል ያስቡበት ይሆን? መቼም ሁለት አይነት ውጤት ነው የሚጠበቀው፣ ኤችአይቪ በደም ውስጥ መኖር ወይንም ደግሞ ከኤችአይቪ ነጻ መሆን።
እህቴ ነበረች መረመራል ያለች ልታገባ ስትል ነበር ቀድማ ለተመረመር የፈለገችው ሰርጉ ደርሷል ኦሬዲ ለልክም ዛሬ ለመረመር ዳለው ምናም ብላ ጧት ነገረች ለኔ ብቻ ነበር የነገረችኝ ተጨንቃ ነው የልተጂ ነው ምናም ልሸኝሽ ምናም ስላልኳት ነው የነገረች ለኔ ምንም አልጨነቀኝ የሚያስጨንቅ ነገር ስለማይመስለኝ ነው ቢኖርብህም ባይኖርብህም የሆነ ጋንገታ የሚቆርጥህ ነገር የለም ስለዚህ ማታ ደስ ብሎኛል ምናም ያ ነገር ተሳካልኝ ምናም አይ የትኛው ምናም ብያት ነው አስተውስኩት ራስቸው ነው ያልኩት ይሄን ያህል ግድ አይሰጠኝም ከናቲ ጋር ነው እንደመረመረ ነው መጀመሪያ ላይ እና ተመርመራን እስከምንወጣ ድረስ ግርግዳዎች ላይ ነበርኩት ነው ኤችአይቪ ኤድስ ሲምፕቶሞች ያዩዋቸው ነበር እና ባንድም ሆነ በሌላ ወቅት ያ ነገር ከናቲ ጋር ተመሳሰለብኝ ማለት የጸጉሩ እንደዚህ መሳሳት ምናምን ስል በሌላ ምክንያት ሊሆን ይችላል እና በጣም ከፍተኛ የሆነ እንትን ተሰማኝ ማለት እንደ ውጥረት ነገር እዛኔ እንደዚህ አልነበረም 8 አመት ሆኗል 3 ቀን ነው 4 ቀን ተብቀ ነበር መሰለኝ ውጤት የሚሰጠው እና የግል ክሊኒክ ነበር ከፊያው ራሱ እንዳሁን በነጻ አልነበረም 300 ምናምን ብር ተከፍሎ ነበር የሚመረመረው እና ወደ ውጪ ለመሄድም ስላሰበች እሷ ለዛ ነበር አንደኛ እንድትመረመር ፈልገችው እና በዛ ምክንያት በጣም ጭንቀት ነበር ለአራት እና ለሶስት ቀን አካከለ እንትሪ ሲሜት ያው ሲ መናገር እንትን ይለኝ ብዙን ጊዜ ታዝም መረመረው ከሰው ጋር አረጋጋለሁ በስከታታይ ለተወሰኑ ቀናት ነው እሷን ማግኘት አልፈልኩም እኔ እንጃ እኔ የበለጠ አስጨንቃታለሁ ብዬ ሆነ ማለት የሷ የመጀመሪያ ልጅ ነኝ ከነገና በጣም እንቀራረባለን እና በዛ ምክንያት ይገባታል ይመስለኛል ስለውጤቱ ምንም አላወራንም መቼ ጀ መቀበል እንዳለብኝ እና እኔ መሄድ እንዳለብኝ ነግራኝ ነበር እኔ ሲሄድ እኔ ሳገኛት ውጤቱን ተቀብላ ያገኘዋት እና ያው ምንም እንዳልመሰለኝ ነገር አድርጌ አቀረብኳት እንጂ ውስጤ የነበረው ነገር ሌላ ነው አንያ ከግንኙነትም እንትኔ ያለፈች ሰው ነች ብዙ ጊዜ ያለው አባቴን ከፈታች በኋላ አባቴና እናቴ አብረን ኖር ነበር ተፋቷል እና በዛ ምክንያት ግን ራሴን በቃ ሲቤ ላረጋጋሽ ይያለው ግን ያው ሰውን የሚቆጣጠርበት ምንም ምንስ የለውም አብረት አሉልም አብረት አላድርም ያንን አንንም በማሰብ ደሞ ትንሽ ሐሳብ እንት ይላል ደሞ ትንሽ ጊዜ ተለያየ ከዛ በኋላ ግን ያው ብቻዬን ደስ ይያለኝ ነበር ለመሆኑ የኤችአይቪ ምርመራ ለማድረግ ስንወስን ውሳኔያችንን ለሚቀርቡን ሰዎች መናገር ይኖርብን ይሆን? የምንነግራቸውን ሰዎች እንዴት ነው የምንመርጠው? ወይዘሮ ናፍቆት ተክለጻድቅ የምክር አገልግሎት ባለሙያ ናቸው። መሄዱን ምርመራ ማድረግ መፈለጉን ለማድረግ መዘጋጀቱን ሌሎች ሰዎች ማወቃቸው ለሱ ምርመራም የሚሰጠው አስተዋጽኦ ሊኖር ይችላል። ከቀላል ምሳሌ ብንነሳ ለምሳሌ ወደ ምርመራ ቦታ እንዲሄድ የሚያመቻችለት ምናልባት ሌላ ሰው ሊሆን ይችላል። ከዛ ሌላ ደግሞ ምርመራ ምን እንደሆነ የሚመጣ ውጤት ምን እንደሚሆን እንዴት እንደሚካፈለው ሊያጓየው የሚፈልግ ሰው ሊሆን ይችላል። ልክ እንደዚህ ብዙ የራሱ አሳማኝ ምክንያቶች ሊኖሩት ይችላሉ ሌላ ሰው ለምርመራ መሄዱን እንዲያቀለት የሚያስፈልገው ሁኔታ ማለት ነው። ግን ደግሞ ኦኬ ምርመራ ለማድረግ ሄዷል ምርመራ አደረገ ከዛ የሚመጣ ውጤት አለ የምርመራውን መልስ መንገር የሚያስፈልገውም ሰው ሊሆን ይችላል። ከነዚህ ከሁለቱ አንጻር እንግዲህ በደንብ ሊያስብበት የሚገባ ሰው ሊሆን ይችላል። እኔ ፖዚቲቭ መሆኔን የምነግረው ሰው በደንብ አስቤበት ሊሆን ይችላል። ብዙ ጊዜ እንግዲህ ከቅርብ መጀመር ለምሳሌ ውጤትን ለማሳወቅ አንዱ የሚመከር ነገር ነው። ግን ያ ከቅርብ ሰዎች ሌላውን ነገር ሊያሟሉ ይችላሉ። ለምሳሌ የውቀት ደረጃቸው ውጤቱን ወይም መመርመሩን ራሱ ሲሰሙ የሚረብሻቸው አይነት ሊሆኑ ይችላሉና እንደው የቅርብ ሰው ብቻ ብለን ላንለው እንችላለን። ሰውየው የሚፈልገው ነገር ለምሳሌ ሚስጥራዊነቱን ነው በጣም የሚፈልገው ስለዚህ ሚስጥሩን በጣም የሚጠብቅለት ሰው ሊፈልግ ይችላል። ምናልባት የመመርመሩን ሐሳብ በጣም አመንትቼበታለሁ ምናምን የሚል ከሆነ ደግሞ እውቀትን የሚያካፍለው ሊሆን ይችላል የሚያስፈልገው ስለመመርመር ምን እንደሆነ እንዴት እንደሆነ የሚያካፍለው ሰው ሊሆን ይችላል። ፍራቻ አድሮበት ከሆነ የመሳሰለው የስሜት መዛባት ያሉበት አይነት ከሆነ ደግሞ ስሜቱን በተቻለ መጠን ሊያረጋጋው የሚችል ሰው ሊመርጥ ይችላል። እና ለማን ነው መንገር ያለበት የሚለው ከነዚህ ነገሮች አንጻር የሚመጣ ይመስለኛል።
በቀጣዩ ሳምንት እጁን አጣምሮን ትጥሩዬ ሳይው ደነገጽኩ ፈራው ከሰናይት አብርሃም እውነተኛ ታሪኮች ጋር ቆይታ ይኖረናል። ለሰናይት አብርሃም ደብዳቤ ለመጻፍ የምትሹ አድማጮቻችን የፖስታ ሳጥን ቁጥራችንን 26171 ኮዳንሽ አዲስ አበባን ተጠቀሙ። ምርጥ ደብዳቤ ይሸለማል። ታዲያ የምንሰጠው አስተያየት የምናካፍለው ሐሳብ አለን የምትሉ አድማጮቻችን በ952 ነጻ የስልክ መስመር ወይንም በ0910338657 የሞባይል ቁጥር አግኙን። arc@ethac.org የኢሜል አድራሻችን ነው። በአማራጭነት ተጠቀሙበት። የቤተኛ ፕሮግራሞችን www.ethac.org ድረገጽ ቤተኛውም ያለም ክፍል ሆናችሁ መከታተል ትችላላችሁ። የፕሮግራሙ አዘጋጅና አቅራቢ መሰንበት ኃይሉ አብራችሁን ስለነበራችሁ ከልብ እያመሰገንኩ መልካም ጊዜ እመኝላችኋለሁ። ቤተኛ ተዘጋጅቶ የቀረበላችሁ ብሔራዊ የድስ መረጃ ማዕከል ከሸገር FM 102.1 ጋር በመተባበር ሲሆን በጆን ሆፕኪንስ ዩኒቨርሲቲ ሴንተር ፎር ኮሙኒኬሽን ፕሮግራምስና በኢንተርኒውስ ኔትወርክ የቴክኒክ ገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፌፋር በተገኘ የገንዘብ ድጋፍ ነው።